የሳውዲ አረቢያ መንግስት ህጋዊ የስራና የመኖሪያ ፈቃድ ለሌላቸው የውጭ ሀገር ዜጎች የሰጠው የውጡልኝ ቀነ ገደብ ሊጠናቀቅ የቀሩት ከአስር ብዙም ያልዘለሉ ቀናት ናቸው። መውጣት የማይፈልጉት ኢትዮጵያውያን እንዳሉ ሆነው መውጣት የሚፈልጉትም በአውሮፕላን እጦት የተነሳ ቁም ስቅላቸውን እያዩ ነበር። ምክንያቱ ደግሞ የሳውዲ መንግስት ተጨማሪ አውሮፕላኖች እንዲያርፉ ፈቃድ ያለመስጠቱ ነበር። አሁን ግን በሳምንት የ17 ተጨማሪ በረራዎች ፈቃድ መገኘቱ ለኢትዮጵያውያን ተመላሾችም ሆነ ጉዳዩን በዋናነት ለያዙት ሁሉ ታላቅ እፎይታን ሰጥቷል። አምባሳደር ጊፍቲ አባስያ በሳውዲ አረቢያ ዜጎቹን በወጉ ለማስመለስ የተቋቋመው ግብረ ኃይል ሰብሳቢ ናቸው። አሁን ይሄ አውሮፕላን ከተጨመረ በኋላ በቀን ምን ያህል ሰዎች እየሄዱ ነው ወደ ሀገር? ቅሪያት ብቻ በቀን 3 ፍላይት ይላል። የቀን ፍላይት አለ፣ ማታ አለ። እና ትልቁ አውሮፕላን ነው 300 በላይ የሚጭን ነው። ብዙ ሰዎችን እያነሳን የትኬት ችግር የሚል ነው። በሪያድ የኢትዮጵያ ኮሚኒቲ ማህበር ሊቀመንበር አቶ ሻውል ጌታውን እንደሚሉት ደግሞ በአሁኑ ወቅት ወደ ሀገር ለመግባት የሚያስችለውን ሰነድ ፈላጊ ኢትዮጵያውያን ቁጥር በእጅጉ እየጨመረ ነው። መጪው የረመዳን የጾም ወር የመጨረሻው ሳምንትና ጾሙም ከተፈታ በኋላ የመጀመሪያው ሳምንት የሳውዲ መንግስት ከፍተኛ የበዓላት ቀን ናቸው። በዚህ የተነሳም ዜጎች ከኤምባሲውም ሆነ ከኮሚኒቲው ያገኙትን ያህል አገልግሎት ከሳውዲዎች ዘንድ ላያገኙ ይችላሉ የሚል ስጋት እንዳደረባቸው ይገልጻሉ። ይሁንና በአዋጁ የመጨረሻ ቀንም ሆነ ከዚያ በኋላ ሊከሰቱ ለሚችሉ ሁነቶች በሪያድ የኢትዮጵያ ኮሚኒቲ ማህበር እየተዘጋጀ መሆኑን ያብራራሉ። እኛ አሁን በጣም እያሰጉን ያሉን ነገሮች ያው እዚህ የምንሰጠውን ሰርቪስ እዛ ማግኘት አለብን፣ አንድም ሰው መመለስ የለበትም ብለን ነው እኛ የምናስበው። ነገር ግን እውነታውን ደግሞ ስናይ እንፈራለን። ምክንያቱም አመት በዓላቸው እየቀረበ ነው፣ ኦምራ የሚሄዱበት ሰዓት ነው። በአጠቃላይ የሀገሪቱ የመንግስት ስራዎች በጣም ኦልሞስት የሚቆሙበት ወቅት ነው፣ እንደ ረፍት የሚታሰብ ጊዜ ነው። በዚህ ሰዓት ላይ ቀኑ እንደገና እያለቀ ነው ያለውና እነዚህ ነገሮች ትንሽ ረፍት ነስተውና ተዘጋጀን ያለ ነው። ከዛ በኋላስ ምን ይፈጠራል የሚለውን ፕላን እያደረግን ያለ ነው። ብዙ ሰዎች ምናልባት እንግዲህ በዴድላይኑ በመጨረሻው ቀን ላይ ሳይሳካላቸው ቀርቶ መንግስት እርምጃ መውሰድ ሊጀምር ይችላል፣ በዛ ሰዓት የሮጡ ሊመጡ ይችላሉ ወደዚህ ግቢ። በዛ ጊዜስ ምን ልናደርግ እንችላለን የሚለውን አሁን አንዳንድ ነገሮችን እያደረግን ነው። የእርዳታ ድርጅቶች እንዲረዱ እየጠየቅን ያለ ነው። አምባሳደር ጊፍቲ አባስያ በበኩላቸው በረመዳን ዝግ ምክንያት በሳውዲ አረቢያ በኩል ለሚፈጠሩ መስተጓጎሎችም ሆነ መዘግየቶች ኃላፊነቱ የራሱ የሳውዲ መንግስት ነው ይላሉ። አዋጁን ያወጀው የሳውዲ መንግስት ነው። የሳውዲ መንግስት ተገቢውን አገልግሎት ሰጥቶ በተወሰነው ጊዜ ውስጥ ዜጎች ወደ ሀገሮቻቸው መግባት አለባቸው እና የአገልግሎት ጊዜያቸውን ማራዘም እንዳለባቸው ነው የምንገምተው። እየተነጋገርን ያለ ነው ይህንን ከኤምባሲው የጉዞ ሰነድ የወሰዱትና ወደ ሀገር የገቡትን ቁጥር በማወዳደር የገቡት በጣም ትንሽ ናቸው ያሉት አምባሳደር ጌፍቲ፣ ለዚህም የመጓጓዣ ሰነድ ከኤምባሲው ወስደው ወደ ስራ መሰማራት፣ ከሳውዲ መንግስት በኩልም የመጨረሻውን የመውጫ ሰነድ ከወሰዱ በኋላ ለሃይማኖታዊ ተግባር ወደ ቅዱሳን ቦታዎች ማምራት፣ በዚህም የተነሳ በሳውዲ የጸጥታ ኃይሎች ቁጥጥር ስር መዋል ሰሞኑን ያጋጠሙ ችግሮች መሆናቸውን አብራርተዋል። በሀገር ውስጥ ተመላሾችን ለመርዳትም ሆነ ለማቋቋም ሰሞኑን የተደረጉ ጥረቶችን ያነሱት አምባሳደር ጊፍቲ በተለይ በረመዳን ወር መጨረሻ ሙስሊሞች በዘካቸው እነዚህን ወገኖች እንዲያስቡ ጠይቀዋል። ስለሺ ሽብሩ ለዶቼ ቬለ ሪያድ።